አርዕስተ ዜና የደሞዝ ማስተካከያ የሚደረገው ሀገራዊ ሪፎርሙን ተከትሎ ነው ሲሉ የገንዘብ ሚኒስትሩ አህመድ ሺዴ ተደመጡ። ኢትዮጵያና ሶማሊያ ሁለተኛ ዙር ውይይታቸውን ነሐሴ 27 ቀን 2016 ዓ.ም በአንካራ ለመቀጠል ተስማሙ። የተቋማት ተቀናጅቶ አለመስራት አምራች ኢንተርፕራይዞች ከዘርፉ እንዲወጡ ምክንያት መሆኑ ተመላከተ። ከውጭ እስራኤል ነዋሪዎች ከደቡባዊ ጋዛ ለቀው እንዲወጡ ማዘዟን ተከትሎ በርካታ ፍልስጤማውያን ከካኔኑስ ለቀው እየወጡ መሆኑ ተነገረ። ሰላም ጤና ይስጥልን። ከኢሳት ነጻ የዝ ሚዲያ የኢሳቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር ሙስጠፋ መሐመድ። የደሞዝ ማስተካከያ የሚደረገው ሀገራዊ ሪፎርሙን ተከትሎ ነው ሲሉ የገንዘብ ሚኒስትሩ አህመድ ሺዴ ተደመጡ። ሚኒስትሩ ይህን ያሉት የህዝብ ተወካዮች ምክር ቤት ባካሄደው 35ኛ መደበኛ ስብሰባ በ2017 በጀት አመዳደብና አስተዳደር ላይ ከሚኒስቴሩ ጋር ውይይት በተደረገበት ወቅት ነው። የኑሮ ውድነቱን ለማስተካከል ጥረት እንደሚደረግ ሚኒስትሩ ተናግረዋል። ታዲያ በዚህ ወቅት የ2017 የፌዴራል መንግስት በጀት በጥንቃቄ እንዲመራ ምክር ቤቱ አሳስቧል። ተጀምረው ያልተጠናቀቁ ፕሮጀክቶችን ተቋማቸው ተከታትሎ እንደሚያስፈጽምና ሁሉም ተቋማት የህዝብን ተጠቃሚነት በማረጋገጥ ረገድ ሀገራዊ ኃላፊነታቸው እንዲወጡ እንደሚያደርግም ሚኒስትሩ አስታውቀዋል። የውጭ ንግድን ከማሳደግ አንጻር በአምራች ኢንዱስትሪው ዘርፍ ትኩረት ይደረጋል ሲሉ ጠቁመዋል። የሀብት ብክነትን ከመቆጣጠርና ተጠያቂነትን ከማረጋገጥ አኳያ ከፌዴራል ዋና ኦዲተር ጋር በቅርበት እንደሚሰሩ መግለጻቸውንም የምክር ቤቱ መረጃ አመልክቷል። በየደረጃው ያለው አካል የተመደበውን በጀት በቁጠባና በውጤታማነት የመጠቀም ኃላፊነቱን እንዲወጣም የህዝብ ተወካዮች ምክር ቤት አሳስቧል። የ2017 በጀት ዓመት የፌዴራል መንግስት በጀት ለታለመለት ዓላማ ስለመዋሉና የህዝብ ተጠቃሚነት ስለማረጋገጡ ምክር ቤቱ ጥብቅ ክትትል ያደርጋል ማለቱ ተገልጿል። ኢትዮጵያና ሶማሊያ ሁለተኛ ዙር ውይይታቸውን ነሐሴ 27 ቀን 2016 ዓ.ም በአንካራ ለመቀጠል ተስማሙ። የውጭ ጉዳይ ሚኒስቴር በአንካራ ውይይት ባወጣው መግለጫ የተካሄደው ውይይት ወዳጅነት የተሞላበትና ግልጽ የሐሳብ ልውውጥ የተደረገበት ነበር ብሏል። የሶማሊያ መንግስት በአንጻሩ ውይይቱ ላይ የኢትዮጵያ መንግስት ይዞ የቀረበውን አቋም ተችቷል። አንዷለም ተስፋዬ ዝርዝር አለው። የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች በቱርክ አንካራ ከተማ ውይይት አድርገዋል። ውይይቱ በሁለቱ ሀገራት መካከል ለወራት የዘለቀውን ዲፕሎማሲያዊ ውጥረት ለማርገብ ያለመ ነው። ሁለቱን ሀገራት አቃቅሮ አንካራ ድረስ ለሽምግልና የወሰዳቸው ጉዳይ ኢትዮጵያ ከሶማሌላንድ ጋር ታህሳስ 22 ቀን 2016 ዓ.ም የባህር ጠረፍ በሊዝ ለመገልገል የሚያስችላትን የመግባቢያ ስምምነት መፈራረሟ ነው። በስምምነቱ መሰረት ወደብ አልባዋ ኢትዮጵያ ከሶማሌላንድ ለምታገኘው የኪራይ ወደብ በምትኩ ሶማሊያ የግዛት አካል ናት ለምትላት ለሶማሌላንድ እውቅና ትሰጣለች። ከስምምነቱ በኋላ ሶማሊያ የኢትዮጵያን አምባሳደር ከሀገሯ አባራለች። በቅርቡ ደግሞ በአፍሪካ ህብረት ተልዕኮ ስር በሀገሯ የዘመቱ በሺዎች የሚቆጠሩ የኢትዮጵያ ወታደሮችን እንደምታስወጣ ዝታለች። በተጨማሪም የኢትዮጵያ ወታደሮች ሉዓላዊ ግዛቴን ጥሰው ገብተዋል ስትል በተመድ የሶማሊያ ቋሚ መልእክተኛ አምባሳደር አቡበከር ኦስማን በኩል ኢትዮጵያ ላይ ክስ አቅርባለች። እንዲያ ያለ የተካረረው የሁለቱ ሀገራት ውጥረትን ለማርገብና ሁለቱን የምስራቅ አፍሪካ ሀገራት ለማሸማገል ጥረቶች የተደረጉ ቢሆንም ሶማሊያ የወደብ ስምምነቱ ካልተሰረዘ ከኢትዮጵያ መንግስት ጋር አልነጋገርም በማለቷ ሊሳኩ አልቻሉም። ትላንት ሰኞ ሰኔ 24 ቀን 2016 ዓ.ም ግን ሀገራቱ ለመጀመሪያ ጊዜ በቱርክ አሸማጋይነት አንካራ ውስጥ በውጭ ጉዳይ ሚኒስትሮቻቸው በተመራ ልዑክ በጠረጴዛ ዙሪያ መክረዋል። ከውይይቱ በኋላ በቱርክ የውጭ ጉዳይ ሚኒስቴር በኩል የሶስቱ ሀገራት የጋራ መግለጫ ይፋ ተደርጓል። መግለጫው ሁለቱ ሀገራት ያላቸውን ልዩነት ለሁለቱም ተቀባይነት ባለው ማዕቀፍ ውስጥ ለመፍታት ያሉ ሁኔታዎችን እንደዳሰሱ ገልጿል። ሚኒስትሮቹ በተናጠል በግልጸኝነት ወዳጅነት ባለውና የወደፊቱን በሚያልም መልኩ ውይይት እንዳደረጉም መግለጫው አትቷል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን የኢትዮጵያውን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴንና የሶማሊያውን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አህመድ ሞሊምን ከጎናቸው አድርገው በሰጡት መግለጫ ሁለቱ ሀገራት ችግሮቻቸውን ለመፍታትና ቀጠናው እንዲረጋጋ የጀመሩትን ውይይት ለመቀጠል ተስማምተዋል ብለዋል።
During our talks, both with my colleagues and በይታችን ወቅት ከስራ ባልደረቦችም ሆነ ከሉካኑ ጋር በመሆን ሁሉንም የመወያያ ነጥቦች ላይ ማብራራት ይችላል። ይህም ሁለቱም ወገኖች ስሜታቸውን በዝርዝር እንዲገልጹና ሁሉም ወገኖች የተሻለ ግንዛቤ እንዲኖራቸው አስችሏቸዋል። በአሁኑ ተለዋዋጭ ሁኔታዎችና በጉዳዩም ውስብስብ ተፈጥሮ ምክንያት በዚህ ጉዳይ ላይ ተጨማሪ ማሰላሰል እንደሚያስፈልገን ሚስተር አይደለም። ነገር ግን ዛሬ ከሰማነው አንጻር ለወደፊት ተስፈኞች ነን። ሚኒስተሮችም በሴፕቴምበር 2 ቀን 2024 ባንካራ ተገናኝተው ሁለተኛ ዙር ውይይት ለማድረግ ተስማምተዋል። On the 2nd of September 2024 የጋራ መግለጫው ሁለቱ ሀገራት ልዩነታቸውን ተቀባይነት ባለው ማዕቀፍ ለመፍታት ያሉ ሁኔታዎችን እንደዳሰሱ ቢገልጽም እነዚህ ተቀባይነት አላቸው ተብለው የተገለጹ ጉዳዮች ምን እንደሆኑ ግን አልዘረዘረም። የኢፌድሪ የውጭ ጉዳይ ሚኒስቴር የአንካራውን ውይይት አስመልክቶ ባወጣው መግለጫ በቱርክ መንግስት አመቻችነት የተካሄደው ውይይት በሁለቱ ሀገራት መካከል ላሉ አለመግባባቶች መፍትሄ ሊያመጡ በሚችሉ ጉዳዮች ላይ ግልጽና ወዳጅነት የተሞላበት የሐሳብ ልውውጥ የተደረገበት ነበር ብሏል። ሁለቱም ሚኒስትሮች ያሉ አለመግባባቶችን በሰላማዊ መንገድ ለባት ለመስጠት ቁርጠኝነታቸውን መግለጻቸውንም ጠቅሷል። በቀጣይ ሁለቱም ሚኒስትሮች ሁለተኛ ዙር ውይይታቸውን ነሐሴ 27 ቀን 2016 ዓ.ም በአንካራ ለመቀጠል እንደተስማሙም የውጭ ጉዳይ ሚኒስቴር አስታውቋል። ውይይቱን ተከትሎ በሶማሊያ በኩል የተሰማው ግን ከኢትዮጵያ የውጭ ጉዳይ ሚኒስቴር መግለጫ ፈቀቅ ያለ ነው። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ባደረጉት ንግግር በአንካራ ውይይት ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት ለመቀልበስ ምንም አይነት ፍላጎት ወይም ምልክት አላሳየችም ሲሉ ወቅሰዋል። ቱርክ ሁለቱን አገራት እንድታሸማግል ጥያቄ ያቀረበችው ኢትዮጵያ መሆኗን የጠቀሱት ፕሬዝዳንቱ በሁለቱ አገራት የውጭ ጉዳይ ሚኒስትሮች የተመራው ልዑክ ቀጥተኛ ንግግር አላደረገም ሲሉ ማክለዋል። ሆኖም ግን ቱርክ በሁለቱ አገራት መሃል እንዳስታራቂ ሆና እየሰራች መሆኑን ግን አልሸሸጉም። ምንም እንኳን ሁለቱም ልዑካን በቱርክ በቀረበው የጋራ መግለጫ ላይ የተሳተፉ ቢሆንም የሶማሊያ መንግስት ግን ከኢትዮጵያ ጋር አሁንም ከፍተኛ ልዩነት እንዳለኝ እወቁልኝ ብሏል። በሚወጡ ህጎችና ደንቦች ሐሳባችን አልተደመጠም በሚል ዜጎች የሚያነሷቸው ቅሬታዎች ለመቅረፍ ያስችላል የተባለ መመሪያ መዘጋጀቱን የፍትህ ሚኒስቴር ገለጸ። በፍትህ ኢኖቬሽን ሚኒስቴርና ከሌሎች አጋር አካላት ጋር በመተባበር የተዘጋጀውን መመሪያ የህግ አወጣት ሂደት ውስጥ የህዝብና የባለድርሻ አካላት ተሳትፎ የሚመራበት መሆኑ ተገልጿል። በፍትህ ሚኒስቴር የመንግስት ህግና ፍትህ አገልግሎት ዘርፍ ሚኒስትር ዴታ በላይሁን ይርጋ በዚህ ወቅት እንዳሉት ከዚህ ቀደም የሚወጡ ህጎች ላይ በቂ የህዝብ ተሳትፎ መደረጉን የሚፈተሽበት አሰራር የነበረ ቢሆንም ይህንን የሚቃኝና ለሁሉም ረቂቆች ተግባራዊ የሚደረግ የአሰራር ስርዓት ያልተዘረጋ መሆኑ በሚወጡ ህጎች ላይ አሉታዊ ተጽዕኖ እያሳደረ መሆኑ በጥናት ተለይቷል ብለዋል። በመሆኑም ተቋሙ ከሚመለከታቸው ተቋማት ጋር ሲሰራ ቆይቶ በሚወጡ ህጎች ላይ የህዝብና ባለድርሻ አካላት ተሳትፎ የሚያደርጉበትን ስርዓት የሚያመላክት መመሪያ ማዘጋጀቱን ይፋ አድርጓል። ኢኖቬሽንና ቴክኖሎጂ ሚኒስቴር የአይሲቲና ዲጂታል ኢኮኖሚ ዘርፍ ሚኒስቴር ዴታ ዶክተር ይሽሩን አለማየሁ በበኩላቸው የዲሞክራሲ ግንባታን ለማጠናከርና ግልጽነትን ለማጎልበት የሚወጡ ህጎች ዜጎችን ታሳቢ ያደረጉ እንዲሆኑ ለማስቻል በንቃት ተሳትፎ እንዲደረግ ጥሪ አስተላልፈዋል። የተቋማት ተቀናጅቶ አለመስራት አምራች ኢንተርፕራይዞች ከዘርፉ እንዲወጡ ምክንያት መሆኑ ተገለጸ። በበጀት ዓመቱ 10 ወራት ውስጥ ተቋማት ተናበው ባለመስራታቸው ከዘርፉ ወጥተው የነበሩ 510 አነስተኛና መካከለኛ ኢንተርፕራይዞች እንዲመለሱ መደረጉን የኢትዮጵያ ኢንተርፕራይዝ ልማት አስታውቋል። መሰረት ባዩ ተጨማሪ አላት። ኢትዮጵያ ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት የተለያዩ ስራዎችን በመስራት ላይ እንደምትገኝ ይታወቃል። ከነዚህ ውስጥም የተለያዩ ምርቶችን በሀገር ውስጥ በማምረት ለማህበረሰቡ ተደራሽ የሚያደርጉ አነስተኛና መካከለኛ ኢንተርፕራይዞች ተጠቃሽ ናቸው። ከዚህ ጋር ተያይዞ በአጠቃላይ በሀገር ደረጃ ከ25200 በላይ የሚሆኑ አነስተኛና መካከለኛ ኢንተርፕራይዞች መኖራቸውን በኢትዮጵያ ኢንተርፕራይዝ ልማት የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አሸናፊ መለሰ ከኢሳት ጋር በነበራቸው ቆይታ ተናግረዋል። ኢንተርፕራይዞቹ ስራቸውን ለማከናወን መሟላት ያሉባቸው ጉዳዮች አሉ ያሉ ሲሆን ስራ ከጀመሩ በኋላ የመብራት መቆራረጥ፣ የግብዓት እጥረት፣ በብድር መዘግየትና በሌሎች ምክንያቶች ከዘርፉ እንዲወጡ ምክንያት መሆናቸውንም ገልጸዋል። በእንደዚህ አይነት ምክንያት ከዘርፉ ወጥተው የነበሩ 510 አነስተኛና መካከለኛ ኢንተርፕራይዞች የተለያዩ ድጋፎችን በማድረግ እንዲመለሱ መደረጋቸውንም አብራርተዋል። በመንግስት አካላት ችግር ስራ ከጀመረ በኋላ መብራት ይቋረጥበታል። ስራ
ጀመረ በኋላ ግባታ አገኘም ብድር ቃል የተገባለት ይዘገይለታል ማሽነሪ ተከላል ከተባለ በኋላ አመት ሊጠብቅ ይችላል እንደዚህ አይነት ነገሮች እኛ ጋር ምን ፈጥራቸው ችግሮች ሰውየውን ከቢዝነሱ እንዲወጣ ሊያስገድዱት ይችላሉ እና ስለዚህ የቢዝነሱ ባህሪ ነው ልልሽ ነው ነገር ግን እኛም እንደ ተቋም አቀደን ነው መንገበው ለምሳሌ በ2016 በያዝነው በጀት አመት እስከ 10ኛ ወር ድረስ ወደ 510 አካባቢ አነስተኛና መካከለኛ ስራ አቋርጠው በእንዲህ አይነት ሁኔታ ስራ አቋርጠው የነበሩትን እንዲመለሱ አድርገናል። ስለዚህ የኢትዮጵያ ታምርት ንቅናቄንም የወለደው ይሄው ችግር ነው። በተለያየ ምክንያት ስራዎች ተበጣጥሰው ነው ያሉት። አንዱ ውሃ አቅራቢው ሌላ ነው፣ ኤሌክትሪክ አቅራቢው፣ ፋይናንስ አቅራቢው፣ ግባት አቅራቢው ሌላ ነውና እነዚህ ነገሮች ተቀናጅተው ስላልሰሩላቸው ተስፋ ይቆርጣሉ አምራቾቻችን ማለት ነው። ስለዚህ ይሄ እየሰፋ ሲመጣ ችግሩ በጣም እየተስተዋለ ሲመጣ አንድ የሆነ ነገር መደረግ አለበት ከሚል መነሻ ነው የኢትዮጵያ ታምርት ንቅናቄ እንዲፈጠር የሆነው። የሰላምና የጸጥታ ችግር በሚኖርበት ወቅት ኢንተርፕራይዞቹ ላይ የሚያሳድረው ተጽዕኖ ከፍተኛ በመሆኑ ያሉትን ችግሮች በመፍታትና ድጋፍ በማድረግ ኢንተርፕራይዞቹ የሚነቃቁበት መንገድ እየተፈጠረ መሆኑንም ገልጸዋል። ፕሮጀክቶችን በመቅረጽ ከዓለም አቀፍ ተቋማት ጋር የሚሰሩ ስራዎች መኖራቸውንም አስረድተዋል። የተለያዩ የምርቶችን በገበያ ላይ አቬሌብል ማድረግ የሚቻለው በእነዚሁ አነስተኛና መካከለኛ አምራቾች ነው። ስለዚህ የሰላም የመፍጠር ሂደቱም አካል ስለሆኑ ቶሎ ብለን ነው አክት እናደርገው። በተለይ ለምሳሌ አሁን በሰሜኑ የሀገራችን ክፍል በነበረው ግጭት የአምራች ዘርፉን የሚደግፉ የመንግስት አካላትን የማነቃቃት ስራም እንደዚሁ ሰርተናል። ከዛ ነው የጀመርነው ስራውን። ከዛ ደግሞ ወደ አነስተኛና መካከለኛ አምራቾች ወርደን ደግሞ እንደዚሁ በተደረገ እንቅስቃሴ በአጠቃላይ በትግራይ ክልል ከ217 በላይ ስራ ቆመው የነበሩ አምራች ኢንዱስትሪዎች ወደ ስራ እንዲገቡ ለማድረግ ተችሏል ማለት ነው። ስለዚህ ኢሚዲየት ኢፌክቱን ስለምናቀው ቶሎ ነው ወደ እንቅስቃሴ መንገባው። በአማራ ክልልም እንደዚሁ በተለያዩ አካባቢዎች ሰላም ተፈጠረ በተባለባቸው አካባቢዎች ቶሎ እየገባን አካባቢውን የማረጋጋት በተለይ የመንግስት ሴክተሩ ነው ትልቁን ስራ የሚሰራልን። ስለዚህ የሱን ማይንድ ሪሃብሊቴት አድርገን ቶሎ ወደ ስራ እንዲገባ የማድረግና አነስተኛና መካከለኛም ያለባቸውን ችግሮች ቶሎ ነክሶ አውጥቶ አስፈላጊ በጀቶችን የማመቻቸት ሁኔታዎችን ስንሰራ ነው የቆየነው። ክልሎች በስራቸው የሚገኙ ኢንተርፕራይዞች የሚያስፈልጋቸውን በማሳወቅ እገዛ እንደሚደረግላቸው አስተውቀዋል። መድኃኒቶችን በህገወጥ መንገድ በማህበራዊ ሚዲያ የሚያስተዋውቁ አካላት መኖራቸው ተገለጸ። የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ህብረተሰቡ መድኃኒቶችን ፍቃድ ከተሰጣቸው ተቋማት ብቻም ገዝቶ እንዲጠቀም አሳስቧል። ትርሲት ሀብቴ ተጨማሪ አላት። ህብረተሰቡ መድኃኒቶችን ሲጠቀም በባለሙያ ምክር ታግዞና ባለሙያው በሚሰጠው የመድኃኒት ግዢ ፍቃድ መጠቀም የሚጠበቅበት ተግባር እንደሆነ ያሳሰቡት የምግብና መድኃኒት ቁጥጥር ባለስልጣን የኢንስፔክሽን ክፍል ኢንስፔክተር ሰላማዊት ዳኜ መድኃኒቶች በተለያዩ ማህበራዊ ሚዲያዎች እያስተዋወቁ ያሉ አካላት እንዳሉ ተናግረዋል። ኤፍዲኤ የኢትዮጵያ ምግብና መድኃኒት ቁጥጥር የሚያደርገው ስራ በ11/12/2019 በተሰጠው አዋጅ መሰረት መድኃኒቶችን ኳሊቲያቸው ሴፍቲያቸውና ኢፊካሲያቸውን ይቆጣጠራል። በዚህም መሰረት መድኃኒት በዚህ ባለው ህግና አዋጅ መሰረት መድኃኒቶች አይታወቁ ኮስሞቲክስ እንዲሁም ደግሞ በሰው ላይ ጉዳት ያደርስ ምክንያቱም እነዚህ የባለሙያ ያስፈልጋቸዋል በሐኪሞች በፕሪስክሪፕሽን መታዘዝ ነው የሚገባቸው እንጂ ፕሮሞት ተደርጎ ሚዲያ ላይ ወጣው በምን በሶሻል ሚዲያም ሊሆን ይችላል እንዲሁም ደግሞ በግለሰብ በማንኛውም መንገድ በአዋጁ መሰረት መድኃኒት አይታወቁ። አው እንግዲህ መድኃኒት በአዋጅ በተሰጠው መሰረት አይታወቅም ባለው ህግ መሰረት ማለት ነው። ነገር ግን ይሄንን ህግ ወጥ በሆነ መልኩ የሚያስተዋውቁ አሉ። በተለይ በሚዲያ ላይ ያለው ነው ያስቸገረ ያለው አድራሻቸውን ይደብቃሉ። የተወሰነች ስልክ እንትን ይሉና ከዛ በኋላ ስልክ የማጥፋት እዛ ላይ ባለው አድራሻ በመንሄድበት ጊዜ ስልኩ አይገኝም። ኢንስፔክተሩ አክለውም በተለያዩ ማህበራዊ ሚዲያዎች መድኃኒቶችን የሚያስተዋውቁ አካላት በባለስልጣኑ በተለያዩ ዘዴዎች ቁጥጥርና
እርምጃዎች እየተወሰደባቸው እንደሚገኝ አብራርተዋል። ያግዳቸዋል ችግር ካመጣ ያግዳል ላይሰንስን እንዲሁም ደግሞ ሰስፔንድ የማድረግ የመሰረዝ መብት አለው። እነዚህን ደግሞ በየጊዜው በየአመቱ ኢንስፔክሽን በመስራት ቦታውን በመገኘት እንዲሁም ደግሞ ቨርቹዋል በሆኑ የተለያዩ ሲስተሞችን በማድረግ ኢንስፔክሽን እንሰራለን። በህግ አግባብ አለን። በዛ መሰረት እስከ ፍርድ ቤት ድረስ ሄደው የሚቀጡበት አግባብ አለ ማለት ነው። አስተዳደራዊ እርምጃ አለ። ትክክለኛ የተገኙ ከሆኑ ላይሰንሳቸው ይታገዳል። ይህንን ያደረገ ባለሙያ ካለ የተለያዩ ቁጣቶች የተደረጉባቸው አሉ። ህብረተሰቡ መድኃኒቶችን ሲጠቀም በቁጥጥር ባለስልጣኑ ፍቃድ ከተሰጣቸው አካላት መድኃኒቶችን መጠቀም አለበት ያሉት ኢንስፔክተሯ በተለያዩ ማህበራዊ ሚዲያዎች የሚያስተዋወቁ አካላትን ጥቆማ መስጠት እንደሚጠበቅበት አሳስበዋል። ነገር ግን ህብረተሰቡ ማድረግ ያለበት ትክክለኛ ላይሰንስ ከተሰጠው ኤፍዲኤ በተለይ መድኃኒቶችን በህገ ወጥ መንገድ የሚያስገባም የሚሸጥም የሚያስተዋውቅም ካለ ተከለኛ ላይሰንስ ካላቸው ህብረተሰቦች እንዲገዛ ነው። ከዚህ ህገ ወጥ መንገድ ካለ ህብረተሰቡ ጥቆማዎችን ማድረግ ማለበት። በተለይ የተለያዩ ጥቆማ መካኒዝሞች አሉ። 8482 ፍሪ ኮል ነው። እንዲሁም ደግሞ በሶፍትዌር መካኒዝም በተለይም ደግሞ ስልካችን ላይ የምንጭናቸው አይ ቬሪፋይ AFI የሚባሉ በአፕ ስቶርና በፕሌይ ስቶር ላይ ማንኛውም ሰው ይሄንን አፕሊኬሽን አውርዶ ጥቆማ እንዲያደርግና ወደ አስተዳደራዊ እርምጃ እንድንወስድ እንጠይቃለን። ባለስልጣኑ የቁጥጥር ስርዓት በሚያከናውንበት ወቅት በርካታ ግለሰቦች መድኃኒቶችን በተለያዩ ማህበራዊ ሚዲያዎች እያስተዋወቁ እንደሚገኙ ጠቁመዋል። በሰው ሰራሽና በተፈጥሮ አደጋዎች ምክንያት ክትባት ያልጀመሩና ጀምሮ ያቋረጡ ህጻናትን ከተላላፊ በሽታዎች ለመታደግ የክትባት ዘመቻ መጀመሩን ጤና ሚኒስቴር አስታውቋል። ህጻናትን ለከፋ ችግር የሚያጋልጥ በሽታዎችን በቀላሉ ለመከላከል አሳዳጊዎች ልጆችን እንዲያስከትቡ ጥሪ ቀርቧል። በክትባቱ ከአምስት ዓመት በታች የሆኑ ህጻናት ተጠቃሚ እንደሚሆኑ ተገልጿል። ገነት ዘዘው ተጨማሪ አላት። በሀገር አቀፍ ደረጃ ተላላፊ የሆኑ በሽታዎችን ለመከላከል የሚያስችል የዘመቻ ክትባት የሚሰጥ መሆኑ ይታወቃል። በዚህ ረገድም ከክረምት ወቅት ጋር ተያይዞ የሚመጡ ወረርሽኞችን ለመከላከል የቅድመ ዝግጅት ስራዎች እየተሰራ መሆኑን የተናገሩት በጤና ሚኒስቴር የክትባት ክፍል አማካሪ ሃና ለማየው ናቸው። ይህ በእንዲህ እንዳለ ክትባት ያላገኙና ጀምረው ያቋረጡ ልጆችን ከተላላፊ በሽታዎች ለመከላከል የሚያስችል ክትባት ሀገር አቀፍ ዘመቻ መጀመሩን ተናግረዋል። የሚሰጠው ክትባት ህጻናት ለከፋ ህመም ከሚያስከትሉ የኩፍኝ፣ የአይን መጥፋት፣ ቲቪ እና ሌሎች ተያያዥ ከሆኑ በሽታዎች በቀላሉ ለመታደግ የሚያስችል ክትባት ስለመሆኑ አማካሪዋ እንዲህ ሲሉ ይገልጻሉ። ከክረምቱም በፊት ሲፈጠሩ የነበሩትን ወረርሽኞች ክረምቱም ከመግባቱ በፊት የተወሰኑ ቦታዎች ላይ የኩፍኝ እንደዚህ አይነት ወረርሽኞች እየተነሱ ነበረ። አንደኛ። ሁለተኛ ደግሞ እንደ ሀገር እንደ ሚኒስትር መስሪያ ቤትም በትኩረት ሲሰራበት የነበረው ምንም ክትባት ያላገኙ ልጆችን እንዳልኩሽና ጀምሮ ያቋረጡ ልጆችን ተደራሽ ለማድረግ እየተሰራ ነው። ወላጆች ማሳዳጊዎች እንዲያውቁ የሚያስፈልገው ልጆቻቸውን ዛሬ በማስከተብ የከፋ ህመምን፣ ሞትን እንዲሁም ደግሞ አካል ጉዳትን የሚያስከትሉ በሽታዎችን በቀላሉ መከላከል እንችላለን ማለት ነው። የነገን የከፋ ጉዳት መከላከል እንችላለን ማለት ነው። ለምሳሌ እንደ ፖሊዮ፣ እንደ ኩፍኝ የተለያዩ የልጅነት ልምሻን የሚያመጡ የአይን መጥፋት፣ የተለያዩ በሽታ የሚያመጡ በሽታዎችን ነገ ለልጆች ስጋት የሚሆኑ ነገሮችን ዛሬ በክትባት መከላከል ስለምንችል እንደ አንድ የልጆች መብት ወላጆች ደግሞ ግዴታ ተወስዶ የነገ ልጆችን ጤና ከመጠበቅ ትውልድን ከመገንባት አንጻር የራስን አስተዋጽኦ ማድረግ ወይም ደግሞ አያይዘውም ግጭት ባሉባቸው አካባቢዎችና በመጠለያ ጣቢያ ለሚኖሩ ህጻናት ክትባቱን ተደራሽ ለማድረግ ከክትባት አቅርቦት እስከ ባለሙያ የተመቻቸበት ሁኔታ ስለመኖሩ አክለዋል። የመጀመሪያው ስራም ነው ሎጂስቲኮችን ወይም ደግሞ የክትባት አቅርቦቶችን በቦታው ማድረስ ነው። ስለዚህ እነኚህን አቅርቦቶችን ቦታው ላይ ማድረስ ከተለያዩ የተራድኦ ድርጅቶች ጋር ዛጋይ መግባት የእርዳታ ድርጅት ከመሆናቸው ጋር ተያይዞ ዛጋይ መግባት አክሰስ ያላቸው እነሱን በመጠቀም የተለያዩ አማራጮችን በመጠቀም እዛ ጋር ተደራሽ ተደርጓል። እነኚህ ክትባቶች ማለት ነኝ እንትን ያሉ አሁን እየተደረጉ ያሉ አሉ ማለት ነው። ፕሮሰስ ላይም አሉ ኦልሬዲ ዴሊቨር የተደረጉ ወይም ደግሞ እዛ ጋር እንዲደርሱ የተደረጉ አሉ ማለት ነው። በተጨማሪ እዛ ጋር ያለው ባለሙያ አቅርቦቱን ካገኘ ደግሞ በተለያዩ አማራጮች ሰዎቹን ተደራሽ የማድረግ ስራው ይሰራል ማለት ነው። ዋና ኦልሬዲ ባለሙያ እዛ ጋር ነበረ።
ግጭት ያለባቸው አካባቢዎች አይደሉም። ስለዚህ ዋናው አቅርቦቱን አቅርቦት ይሰጣል። ይሄ ነው ባለሙያ የመሰብሰብ ስራው። እንዳልኩሽ የተለያዩ የክትባት ማድረሻ አማራጮች አሉ። ለምሳሌ በጤና ጣቢያ ይሆናል። ጤና ጣቢያ የፈረሰባቸው ቦታዎች ደግሞ ራቅ ያሉ ቦታዎች አውትሪች በሚባለው ወይም ደግሞ ሁሉ ገብ በሚባለው እየሄዱ ባለሙያ ክትባቱን የማድረስ ሰብስቦ የመመለስ እዛ ቦታ ክትባቱ ከአንድ ሚሊዮን በላይ ህጻናት ተጠቃሚ እንደሚያደርግ ተገልጿል። ህጻናትን ለከፋ ችግር የሚያጋልጥ በሽታዎችን በቀላሉ ለመከላከል አሳዳጊዎች ልጆችን ማስከተብ እንዳለባቸው ይፋ በሆነው ሀገር አቀፍ ዘመቻ ተገልጿል። በክረምት ወቅት ሰብሎች ላይ የሚደርሰውን ጉዳት ለመከላከል የቅድመ ጥንቃቄ ስራ እየተሰራ ነው ተባለ። በዘንድሮ ክረምት ከመደበኛ በላይ ዝናብ ሊያጋጥም ስለሚችል አደጋ እንዳይከሰት ጥንቃቄ ማድረግ እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት ማሳሰቡ ይታወቃል። መስከረም አዲሱ ዝርዝር አላት። በኢትዮጵያ የክረምት ወር ከመግባቱ ቀደም ባሉ ጊዜያት ከባድ መጠን ያለው ዝናብና የጎርፍ አደጋዎች አዲስ አበባን ጨምሮ በተለያዩ የሀገሪቱ ክፍሎች ተከስቶ እንደነበር አይዘነጋም። ይህንን ተከትሎም የኢትዮጵያ ሜትሮሎጂ ኢንስቲትዩት በተያዘው የክረምት ወር ከፍተኛ የዝናብ መጠን የሚከሰትባቸውን ክልሎችና አካባቢዎች ጠቁሟል። በዘንድሮ የክረምት ወቅት ከፍተኛ ዝናብ በሚከሰትባቸው አካባቢዎች እንዲሁም ክልሎች ላይ የሰብል ጉዳት እንዳይከሰት በግብርና ሚኒስቴር በኩል እየተሰሩ ያሉ ስራዎች ምንድን ናቸው ሲል ኢሳት የግብርና ሚኒስቴርን ጠይቋል። ከፍተኛ የዝናብ መጠን ይከሰትባቸዋል ተብለው በተለዩ ቦታዎች በሰብሎች ላይ ጉዳት እንዳይከሰት ለአርሶ አደሩ የግንዛቤ ማስጨበጥ እንዲሁም የቅድመ ጥንቃቄ ስራዎች ማከናወንን በተመለከተ ስራዎች እየተሰሩ ስለመሆናቸው የገለጹት በግብርና ሚኒስቴር የኮሚኒኬሽን ኃላፊ ከበደ አለሙ ናቸው። ጎርፉ ሊሄድበት ውሃው ሊሄድበት የሚችለውን ሁኔታ ሰብሉን ሳይጎዳ ውሃው ወይም ጎርፉ ሊሄድበት የሚችልበትን ሁኔታ የማመቻቸት ስራዎች ይሰራሉ። ስለዚህ ይህንኛው ምክረ ሀሳብ ደግሞ ለታች ላለው ለአርሶ አደሩም ለልማት ጣቢያ ሰራተኛውም ምክረ ሀሳቡ ሊደርሰው ይደረጋል። በዛ መሰረት አጠቃላይ ህብረተሰቡ ባለሙያውም አርሶ አደሩም ቅድመ ጥንቃቄ እንዲያደርግ ሁሉም ጥረቶች ይደረጋሉ። ምን ምንድን ናቸው የሚለውም ከነሱ ከወሰድን በኋላ እኛ ደግሞ ተንትነን ለአርሶ አደሩ ለባለሙያው እንዲደርሰው ይደረጋል። በዛ መሰረት የቅድመ ጥንቃቄ ስራዎች ይሰራሉ ማለት ነው። አክለውም የሰብሎችን ጤንነት በመጠበቅ በኩል ከኢትዮጵያ ሜትሮሎጂ ኢንስቲትዩት እንዲሁም የአደጋ ስጋት አመራር ኮሚሽን ጋር በቅንጅት እየተሰራ ስለመሆኑም ገልጸዋል። ከአደጋ ስጋት ቅነሳ ኮሚሽን አለ። ከነሱ ጋር አብረን እንሰራለን። ከብሔራዊ ሜትሮሎጂ ጋር አብረን እንሰራለን። ከነዚህ አካላት ጋር በጋራ እንሰራለን። ስለዚህ እነዚህ ያደርሳሉ የሚባሉትን በአደጋ እነዚህ ከብሔራዊ ሜትሮሎጂ የሚመጣውን ትንበያ በእኛ ባለሙያዎች ዝርዝር ትንተናዎች ተሰርተው ለልማት ጣቢያ ሰራተኛው ለሁሉም እንዲደርስ ይደረጋል ማለት ነው። ስለዚህ በዛ መሰረት እንግዲህ ተቀናይተን ነው የምንሰራው። አደጋው ከመድረሱ በፊት የቅድመ ጥንቃቄ መልእክቶች ይዘጋጃሉ። በእነዚህ አካባቢዎች ምን ያህል ሚሊሜትር ዝናብ ራሱ ሊጥል እንደሚችል እነሱ እዛው ትንበያዎቹን መሰረት አድርጎ ያው ከመደበኛው ከፍ ያለ ዝናብ ሊኖር ይችላል እና እነዚህ አደጋዎች ከመከሰታቸው በፊት ጥንቃቄ አድርጉ የሚል ምክር ሀሳብም ከብሔራዊ ሜትሮሎጂም የሚመጣውም እኛም ተንትነን ከዛ አርሶ አደሩ ባለበት በተለይ አንዳንድ ፍሳሾችን የማስተካከል በሰብል ላይ ሰፊ ጉዳት ከማድረሱ በፊት ማለት ከፍተኛ ጉዳት ከማድረሱ በፊት የቅድመ ስራዎች እየተሰሩ ነው። በክረምት ወቅት የተዘሩ ሰብሎች ላይ የሚደርሰው ጉዳት እንዳለ ቢሆንም በተያዘው ዓመት በከፍተኛ ዝናብ የሚጠቁ አካባቢዎች ላይ በሰብል ልማት ላይ ጉዳት እንዳይደርስ ሚኒስቴር መስሪያ ቤቱ የተቀናጀ ስራ እየሰራ መሆኑም ተገልጿል። በመካከለኛው አዋሽ የቅድመ ጎርፍ መከላከል ስራ መጀመሩ ተገለጸ። የውሃና ኢነርጂ ሚኒስቴር ያስጀመረው የቅድመ ጎርፍ መከላከል ስራው ሲጠናቀቅ በጎርፍ ምክንያት በክረምት ወራት ከአካባቢያቸው ለሚፈናቀሉ ነዋሪዎች እፎይታን እንደሚሰጥ ተገልጿል። መሳይ ገዛኝ። በአፋር ክልል የሚገኘው የአዋሽ ተፋሰስ በክረምት ወራት በሚያስከትለው የጎርፍ አደጋ በርካታ የአካባቢው ነዋሪዎች እንዲፈናቀሉ ይዳረጉ እንደነበረ ያሉ መረጃዎች ያመለክታሉ። ይህን መነሻ በማድረግ የውሃና ኢነርጂ ሚኒስቴር ሰኔ 24/2016 ዓ.ም በአዋሽ ተፋሰስ የቅድመ ጎርፍ መከላከል ስራዎችን በይፋ አስጀምሯል። አቶ በላይነህ ይርዳው በውሃና ኢነርጂ ሚኒስቴር የተቀናጀ የውሃ ሀብት አስተዳደር መሪ ስራ አስፈጻሚ ናቸው። በሶስት ቦታዎች ላይ የተጀመረው በላይኛው አዋሽ፣ በመካከለኛው እና በታችኛው አዋሽ ላይ የተጀመረው የአስቸኳይ የቅድመ ጎርፍ መከላከል ስራ ማስጀመሪያ መርሃ ግብር ነው። ይሄ መርሃ ግብር ከዓለም ባንክ በተገኘ ድጋፍ በላይኛው አዋሽ በሰባት ወረዳዎች፣ በመካከለኛው አዋሽ
በአራት ወረዳዎች ታችኛዎች ደግሞ አሳይታና ፋምቦን ጨምሮ ከ 3 ቀን በፊት የውሃና ኤነርጂ ሚኒስቴርና የአማካሪና ኮንትራክተሮች በ512 ሚሊዮን ብር የሚከናወን ተግባር ነው። ስራ አስፈጻሚው ያዋሽ ተፋሰስ ከዚህ ቀደም ያስከትል የነበረውን የጎርፍ አደጋ መነሻ በማድረግ በተጠኑ ጥናቶች አማካኝነት ቅድመ ጎርፍ መከላከል ስራዎች እንዲሰራበት ሆኗል ብለዋል። እንግዲህ በአብዛኛው እንደምናቀው ያንደኛው ካሉን 12 ተፋሰሶች ውስጥ ያዋሽ ተፋሰስ በተለያየ ሁኔታ ጎርፍ ያስከትል የነበረበት ሁኔታ ነው የነበረው። መንግስትም ሲከላከል የነበረበት ሁኔታ ነው የነበረው። ይሄ ግን ሲከናወን የነበረው መንግስት ባለ ውስን ሪሶርስ ሲያከናውን የነበረው በተለይ በዋሽ ተፋሰስ ላይ ብዙ የተዘጋጁ የቅድመ ጎርፍ መከላከል ጥናቶች ስላሉ እንደገና አሁን ወደ ኋላ ተመልሶ ጥናት ዳሰሳ ምናምን የሚል ነገር ሳይሆን የተጠኑትን ጥናቶች መሰረት አድርጎ ማህበረሰቡን የመከላከል ስራ እንዲከናወን ነው ይሄ ያስቸኳይ የቅድመ ጎርፍ መከላከል ስራ የተጀመረው። አቶ በላይነ ፕሮጀክቱ በሁለት ወራት ውስጥ የሚጠናቀቅ እንደሆነና ተፋሰሱ ከዚህ ቀደም በሚያስከትለው ጎርፍ ምክንያት በክረምት ወራት ከአካባቢያቸው ለሚፈናቀሉ ነዋሪዎች መፍትሄ የሚሰጥ እንደሚሆን ይጠበቃል ብለዋል። በዚህ በየአካባቢው ያለው ልማት በየአካባቢው የተፈናቀሉ የነበሩ ማህበረሰቦችን የመከላከል ስራ ይኖረዋል። የመከላከል አቅም እንዲፈጠር ያደርጋል ተብሎ ይታሰባል። ከዚህ ባሻገር ዛሬ በተደረጉት ርክክቦች በየአካባቢው መስተዳድር ጋራ የማህበረሰቡ ድርሻ በዚህ ፕሮጀክት ውስጥ ምን ሊሆን እንደሚችል በግልጽ የተቀመጠበት አንዳንዴ እንደነዚህ አይነት ስራዎችን በመንግስት የመንግስት ናቸው ብቻ ብሎ በማሰብ ከካሳ ጋራ ማሽን ጥበቃ ጋራ ከልዩ ልዩ ማሽን በሚንቀሳቀስበት አካባቢ ላይ አትሊስት የሚያጠፋቸው ወይም ደግሞ የተወሰኑ የሚያደርሳቸው ነገሮች ካሉ ስራው የኔ ነው በሚል በዛ መንገድ ማህበረሰቡ የራሱን አስተዋጽኦ የሚያደርግበት ጭምር እንዲሆን ታስቦ የተደረገ መርሃ ግብር። የውሃና ኢነርጂ ሚኒስቴር በላይኛው በመካከለኛውና በታችኛው አዋሽ ተፋሰስ ወረዳዎች የቅድመ ጎርፍ መከላከል የሲቪል ስራዎች ለማከናወን ከአምስት ተቋራጭ ድርጅቶች ጋር ሰሞኑን የውል ስምምነት መፈራረሙ ይታወሳል። ይህ ፕሮጀክት በሌሎች ክልሎች የሚገኙ ተፋሰሶችንም እንደሚያካትት ተመላክቷል። በትምህርት ላይ ያጋጠመ ያለውን ችግር ለመቅረፍ ባለድርሻ አካላት ሚናቸውን እንዲወጡ የአማራ ክልል ትምህርት ቢሮ ጥሪ አቀረበ። የአማራ ክልል ትምህርት ቢሮ ከጎንደር ቀጠና የትምህርት መሪዎች ጋር በመተባበር ትምህርት ለትውልድ የንቅናቄ መድረክ አዘጋጅቷል። በንቅናቄ መድረኩ ላይ የተገኙት የአማራ ክልል ትምህርት ቢሮ የሕዝብ ግንኙነት ጽሕፈት ቤት ኃላፊ ጌታቸው ቢያዝን በተለያዩ ጊዜያት እያጋጠሙ ያሉ ችግሮች በትምህርት ስርዓቱ ላይ አሉታዊ ጫና አሳድረዋል ብለዋል። በዚህም የአንደኛ መካከለኛና የሁለተኛ ደረጃ የትምህርት ተሳትፎ ቀደም ሲል ከነበረው እየቀነሰ መጥቷል ብለዋል። ድህነትንና ኋላቀርነትን ማስቀረት የሚቻለው የትምህርት ተሳትፎና ጥራትን በማሳደግ እንደሆነ የገለጹት አቶ ጌታቸው ቢያዝን በትምህርት አፈጻጸሙ ላይ እያጋጠመ ያለውን ችግር ለመቅረፍ ባለድርሻ አካላት የበኩላቸውን ሚና ሊወጡ እንደሚገባ አሳስበዋል። ለዚህ ደግሞ የ2017 ትምህርቱን ለመጀመር ከወዲሁ ቅድመ ዝግጅት ማድረግ ይጠበቃል ማለታቸውን ከክልሉ ኮሚኒኬሽን ቢሮ የተገኘ መረጃ ያሳያል። ቀደም ሲል ለወጣቶች የሥራ ዕድል ፈጠራ ተሰጥቶ ሳይመለስ ተበልቶ ከቀረው ውዝፍ ብድር ውስጥ 136 ሚሊዮን ብር በተያዘው በጀት ዓመት በ10 ወራት ውስጥ ማስመለሱን የሲዳማ ክልል የሥራ ክህሎትና ኢንተርፕራይዞች ልማት ቢሮ ገለጸ። የቢሮ ኃላፊ ወይዘሮ ሐረገ ጽዮን አበበ እንደተናገሩት እንደ ክልል ለሥራ ዕድል ፈጠራ ተሰጥቶ ሳይመለስ የቀረ 400 ሚሊዮን ብር ውዝፍ ብድር አለ። ከዚህ ውስጥ በ2016 በጀት ዓመት 160 ሚሊዮን ለማስመለስ ታቅዶ በ10 ወራት ውስጥ ለወጣቶች የሥራ ዕድል ፈጠራ ተሰጥቶ ሳይመለስ ተበልቶ ከቀረው ውዝፍ ብድር ውስጥ 136 ሚሊዮን ብር ማስመለስ ተችሏል። በቀጣይም ውዝፍ ብድር የማስመለስ ሥራው ተጠናክሮ ይቀጥላል ማለታቸውን የኢትዮጵያ ፕሬስ ድርጅት ዘገባ ያሳያል። በክልሉም ከ17 ዓመት በላይ በህገወጥ መንገድ የተያዙ 1300 የማምረቻ ሼዶችና የምርት መሸጫ ኮንቲነሮችን በ10 ወራት ውስጥ በማስመለስ ለሥራ ፈላጊ ወጣቶች መሰጠቱ ተጠቁሟል። ተመልካቾቻችን፣ ከኢሳት ነጻ የዝ ሚዲያ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘነው ዜና እናልፋለን።
በኬንያ ከግብር አዋጅ ጋር በተያዘ በተቀሰቀሰው ሀገር አቀፍ ተቃውሞ በሁለት ሳምንት ውስጥ የተገደሉት ሰዎች ቁጥር 39 መድረሱን የሀገሪቱ ሰብአዊ መብት ተቆጣጣሪ ኮሚሽን አስታወቀ። በተቃውሞው ሌሎች 361 ሰዎች የመቁሰል አደጋ እንደደረሰባቸው ኮሚሽኑ ገልጿል። መንግስት ከተቃውሞ ጋር በተያዘ የተገደሉት ሰዎች 19 ብቻ እንደሆኑ ገልጿል። ዝርዝር አለን። በኬንያ የታክስ አዋጁን መውጣት ተከትሎ በርካታ ኬንያውያን ተቃውሟቸውን እየገለጹ ይገኛሉ። ኬንያ መንግስት የተጨማሪ ታክሱን ውድቅ ማድረጉን ቢገልጽም ተቃውሞው ሊበርድ አልቻለም። በዚህም የኬንያ ፖሊስ በተቃዋሚ ሰልፈኞች ላይ ባደረሰው ሞትና የመቁሰል አደጋ ጸረ መንግስት ሰልፉ እየተጠናከረ መሄዱ እየተነገረ ነው። የዓለም የገንዘብ ድርጅት IMF ባቀረበው ምክረ ሐሳብ ምክንያት ተግባር ላይ ሊውል የነበረው የታክስ ጉዳይ ዊሊያም ሩቶን ከህዝባቸው ጋር ውጥረት ውስጥ እንዲገቡ አድርጓቸዋል። ዊሊያም ሩቶ ለወጣቶች ስራ ለመፍጠር ችግራቸውን ለመስማትና ኑሯቸውን ለማቃለል ቃል ገብተው የነበረ ቢሆንም ቃላቸውን ባለመጠበቃቸው በኬንያውያን ዘንድ ድጋፋቸው እየቀነሰ እንደሄደ ይነገራል። የኬንያ ብድር ከሀገሪቱ አጠቃላይ ገቢ ጋር ሲነጻጸር 68 በመቶ ሲሆን የዓለም ባንክና ኢንተርናሽናል ሞኒተሪ ፈንድ እንዲሆን የሚጠብቁት 55 በመቶ ነው። በዚህም ምክንያት የኬንያ መንግስት ተጨማሪ ታክሶችን በመጣል ተጨማሪ ገቢ ለማግኘት ያስችለኛል ያለውን ህገ ወጥ የነበረ ቢሆንም የኑሮ ውድነቱን ይጨምራል፣ የሀገሪቱን ኢኮኖሚ ያናጋል በሚል ኬንያ መንግስት ያስበውን የታክስ ጭማሪ እንዲሰርዝ ተቃውሞ እየበረታበት ነው የሚገኘው። የኬንያ መንግስት ግን የታክስ ማሻሻያዎች የልማት ስራዎችን ለመስራትና የሀገሪቱን ብድር ለመቀነስ አስፈላጊ መሆኑን ገልጸው የነበረ ቢሆንም በተቃውሞ ምክንያት የፋይናንስ ህጉን ውድቅ አድርገውታል። ፕሬዚዳንቱ ኬንያ በአሁኑ ጊዜ ያለባትን 80 ቢሊዮን ዶላር የሚጠጋ ብሔራዊ ዕዳን ለመቀነስ የተለያዩ ግብሮችን መጣል አንዱ እርምጃ እንደነበር ገልጸው ሀገሪቱ ከምትሰበስበው 60 በመቶ የሚሆነው ዕዳ ለመክፈል ተውለዋለች ብለዋል። ኬንያ ከተዘፈቀችበት ዕዳ ለመውጣት በከፍተኛ ሁኔታ እየሰራሁ ነው። እንደ ሀገር የፋይናንስ ረቂቁን አንቀበልም ማለት ለእኛ ቀላል ቢሆንም ለሀገራችን መዘዙ የከፋ ነው የሚሆነው ሲሉ ሩቶ ለጋዜጠኞች ተናግረዋል። ሩቶ የዚህ ረቂቅ ውድቅ መሆን በጊዜያዊነት ኮንትራት ያሉ 46,000 የመለስተኛ ሁለተኛ ደረጃ መምህራን ቅጥር እንዲሁም ጤና አጠባበቅ አቅርቦትን እንደሚጎዳ ተናግረዋል። በሌላ በኩል የሰልፈኞች ጥያቄ ከረቂቅ አዋጁ አልፎ ሙስናን ወደ ማውገዝ ሩቶን ጨምሮ ሙሰኛ የሚባሉ ባለስልጣናት ከስልጣን እንዲነሱ ወደ መጠየቅ ተሸጋግረዋል። ሩቶ በበኩላቸው ከኬንያ ወጣቶች ጋር ለመወያየት ጥሪ ቢያቀርቡም ተቃዋሚዎች ጥሪውን እንደማይቀበሉትና በተቃውሞ እንደሚገፉበት አስታውቀዋል። ነገር ግን ኬንያ መሰረታዊ ለውጥ ያስፈልጋታል የሚሉ የተለያዩ የፖለቲካ የማህበረሰብ አንቂዎች ተቃውሞው እንዲቀጥል በማህበራዊ ትስስር ገጽ ጥሪ እያቀረቡ ይገኛሉ። በኬንያ አሁን ያለው ሁኔታ እየተባባሰ እንጂ የመርገብ ባህሪ አለማሳየቱ የኬንያን መንግስት ወዳልተገባ እርምጃ እንዳያሸጋግረው ተሰግቷል። እስራኤል ነዋሪዎች ከደቡባዊ ጋዛ ለቀው እንዲወጡ ማዘዟን ተከትሎ በርካታ ፍልስጤማውያን ከካኔኑስ ለቀው እየወጡ መሆኑ ተነገረ። ነዋሪዎቹ ከአካባቢው ለቀው ለመውጣት የተገደዱት እስራኤል ሌሊትና ንጋት ላይ በስፍራው ከባድ ጥቃት መፈጸም መጀመሯን ተከትሎ መሆኑን የአልጀዚራና ቢቢሲ ዘገባ ያመላክታል። በአካባቢው ከሚገኘው የጋዛ ሆስፒታል የሚታከሙ ሰዎችና የሆስፒታሉ ሰራተኞችም አካባቢውን ለቀው እየወጡ ነው ተብሏል። እስካሁን በጥቃቱ 8 ሰዎች ለህልፈት ሲዳረጉ ከ30 በላይ ሰዎች መቁሰላቸውን ተዘግቧል። እስራኤል ጦር ባወጣው መግለጫ ከስፍራው ወደ እስራኤል ግዛት ለተወነጨፉ 20 የሚጠጉ ሮኬቶች ምላሽ መስጠቱን አስታውቋል። ከዚህ ጋር ተያይዞ በስፍራው ለሚካሄደው ዘመቻ ነዋሪዎች ስፍራውን ለቀው እንዲወጡ አሳስቧል። ሐማስም በስፍራው በመመሸግ የሚፈጸመውን ጥቃት መቀጠሉን ጦሩ ባወጣው መግለጫ ተዘግቧል። በህንድ ሃይማኖታዊ ክብረ በዓል ላይ በተፈጠረ መገፋፋት በትንሹ 27 ሰዎች ለህልፈት መዳረጋቸው ተነገረ። አደጋው በኡታር ፕራዴሽ ግዛት ሃትራይድ በተባለ አካባቢ የህንዱ እምነት ተከታዮች ለሃይማኖታዊ ክብረ በዓል በተሰበሰቡበት ወቅት የተፈጠረ መሆኑን አልጀዚራ አስነብቧል። ለህልፈት ከተዳረጉት ውስጥ 23 ሴቶችና 3 ህፃናት ይገኙበታል ነው የተባለው። ከዚህ ባለፈም ከ150 በላይ ሰዎች በተፈጠረው መገፋፋት ተጎድተው ሆስፒታል ገብተዋልም ነው የተባለው። በህንድ በአምልኮ ስፍራዎች በሚፈጠር መጨናነቅ ሳቢያ ተመሳሳይ አደጋዎች ከዚህ ቀደም በተደጋጋሚ መከሰታቸው ዘገባው አስታውሷል። ከዚህ ቀደም በፈረንጆቹ 2016 በህንዱ ዘመን መለወጫ በዓል ላይ የተተኮሰ ርችት በፈጠረው ፍንዳታ ሳቢያም
አንድመቶ 12 ሰዎች ለልፈት መዳረጋቸውንም ዘገባው አስተውሷል። ከዚህ ባለፈም በፈረንጆቹ 2015 በባል ወቅት ድልድይ ላይ በተፈጠረ መገፋፋት 115 ሰዎች ለልፈት መዳረጋቸው አይዘነጋም። ክብራትና ክብራን ተመልካቾቻችን ከኢሳት ነጻ የዝ ሚዲያ የኢሳቱ ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር እኔ ሙስተፋ መሐመድ አብራችሁ ቆይታ አደረኩ። ከቀሪ የኢሳት ነጻ የዝ ሚዲያ ልዩ ዝግጅቶች ጋር መልካም ቆይታ ይሁንላችሁ።